ሰለሞን ቦጋለስ ከፍርድ ቤት መቀረብ ያደረሰው ጉዳይ ምን ይሆን? ፍርድ ቤት አካባቢ እንግዲህ ታይቶም ነበርና በቅርቡ ምንድነው ዶላ አድርጌለታለሁ። እንደምናመሸህ ሶል? እግዚአብሔር ይመስገን። እንዴት አመሸህ ሰይሻ? አለሁ ይመስገን አምላክ። መቼም የኛ አድማጮች አይንና ጆሮቻችን ናቸውና ፍርድ ቤት አካባቢ ሲያዩ ጊዜ ደወል አረጉልን። ከምን ጋር በተገናኘ ነው እስከ ፍርድ ቤት ድረስ የደረሰ ጉዳይ ያጋጠመ ሶል? እኔ ስም የፌስቡክ አካውንት የከፈተ ልጅ ነበረ እና ምንድነው ሲጀምር ነገሩም የሆነ አቶ ተመስገን የሚባል ሰውዬ ይደውልኛል። ከመደወሉ በፊት ሁለት ሶስት ቀን ማለቀው ስልክ ይደወልና ፋውንዴሽን አለ የኛ ፋውንዴሽን አለኝ ሰሎሞን ህብረት ለበጎ የሚባል ፋውንዴሽን አለ። አዎ፣ እኔ ግን ለፋውንዴሽኑ ሳይሆን ለአንተ አንተ የምትረዳበት ለአንተ ገንዘብ በእጅ መስጠት ፈልጋለሁ ይለኛል። ምንድን የተሰጠኛለ መንግስት የሚያውቀው የከፈተው ባንክ አካውንት አለ የህብረት ለበጎ የሚባል በእሱ ማስገባት ነው አልኩት። ከዛ እሺ ብሎ ዘጋው። ከዛ ደግሞ እንደገና ከሶስት ቀን ከአራት ቀን በኋላ ተደውሎ ገንዘብ ነበረ በእጅ ሊሰጥህ ነበረ ምናምን ይለኛል። አይ ለምን ስለው ለእርዳታ። አይ የእርዳታ ገንዘብ የሚገባው ህብረት ለበጎ የራሱ ባንክ አካውንት አለ፣ በዛ ነው የሚገባው። አሁን ተወግ። ከዛ በስንተኛ ጊዜ አንድ ሰው ይደውልኛል። አቶ ተመስገን ይባላለሁ፣ ላነጋግር እፈልጋለሁ። በምን ጉዳይ ስለው፣ አይ እንግዲህ ከረጅም ጊዜ በኋላ የደረስኩበት ነገር ነው። መጀመሪያ አንተ መስላኝ ነበር፣ በአንተ ስም አካውንት ተከፍቶ ገንዘብ እየተጭበረበረ ነው አለኝ። በምን አወቅ አልኩት። ልጅ አለችው እና እሷ ልጅ ትታመኝበትና ገንዘብ ከጓደኞቹ ከሚያውቃቸውም ከዘመዶቹ ማሰባስበው ስፔን ወስዶ ያሳክማትና ይመጣል። እና ያቺ ልጅ ፌስቡክ ላይ አውጥቷት ነበረ አባቷ እንድትረዳ። እዛ ታክማ ከመጣች ከሶስት ወር ከአራት ወር በኋላ ይሄ በእኔ ስም የከፈተው ሰውዬ ልጅቷን ያወጣና ይቺ ልጅ እንድረስላት ታክማ የመጣችው ልጅ ማለት ነው። አዎ፣ ታክማ የመጣችው ልጅ እንድረስላት እባካችሁ በሞት አፋፍ ላይ ነው ያለችው ምናምን ይላል። እና ይህን ነገር ጓደኞቹ ይደውሉና እንዴ ልጅ ይህን አሳክም የለም ሊያቱ ተመስገን ለምንድን ነው ድጋሚ የምታወጣት ይሉታል። ይህ ሲያፈላግ ፌስቡክ ላይ ያለው ሰለሞን ቦጋለ የሚል ነው ይሄን ያለው ፌስቡክ። እና ለካ ስልኬን አያውቅም ምን አያውቅም፣ እንዴት ይሄ ልጅ ይህን ያደርጋል? ብዙ ሰዎች አሳክማለሁ ያለ እንዴት ያጭበረብራል ብሎ ሲፈልግ ሲያፈላልግ እኔንም ሲያጠራ እኔም ስልክ ያገኘ በሽመለስ በቀለ በኩል ይመስለኛል። እሺ ወይም አይሰለኝም እኮ እንደዚህ አያደርግም ግን እስቲ ስልኩ አለ ምናምን ብሎ ካጠራ በኋላ ስልኬን ያገኛል፣ ይደውልኛል፣ ፈልጋል ይለኛል፣ ነገሩን ያሳውቀኛል። ከዛ የደረሱበት ምንድን ነው ከፖሊስ ጋር በመተባበር ይህን ነገር ይዝና አቶ ተመስገን ተራርጠው ምን ብለው ልጁን እጅ ከፍንጅ ይይዛል። በእኔ ስም ከፍቶ ብዙ ገንዘብ እንዳስገባ ብዙ ገንዘቦች ገብተዋል። በጣም የሚያሳዝንህ አንዲት ልጅ እኔ እንግዲህ አሁን የእውነት በጣም እያዘንኩ ያለሁት ምክንያቱም ይሄ ፋውንዴሽን ከተቋቋመ ሁለት ዓመት ውስጥ 23 ሰዎች ከሀገር ውጭና ከሀገር ውስጥ ታክመዋል። ህንድ፣ አሜሪካ፣ ሳውዝ አፍሪካ፣ ጀርመን ታክመዋል። አገር ውስጥም እየታከሙ ያሉ ታክመውም ያሉ ሰዎች አሉ። አሁን በእጃችን ላይ ራሱ በጣም ብዙ ህጻናቶች አሉ እና ምንም የለንም። እውነቴን ነው የምልህ ሰውም ምንም አይደል በቃ እና ምንም ሊሆን እየተጨነቀ እንዳለ ሰዓት ነው ይሄ ሰውዬ ደግሞ ደውሎ እኔ አልገቢ ገብቷል አለኝ። ከሁሉ የምታሳዝነኝ አንዲት ልጅ አለች። የሰባት ዓመት ልጆች ስድስት ጊዜ ሰርጀሪ አድርጋለች። ፌስቱላ አለባት። መቆጣጠር አትችልም፣ ክፍል ውስጥ መቀመጥ አትችልም ምናምን ለእሷ እውነት በቃ ሩጫ ላይ እንዴት ነው የምናደርገው እንዴት ነው እያለን ያለ ነው። እንግዲህ በእሷ ልጅም ስም ገብቷል እዛ ጋ ማለት ነው። ተቀብሏል፣ ገንዘብ ተቀብሏል፣ ብዙ ገንዘብ ተቀብሏል። ሲያሳዩ ፖሊስ ጣቢያ ተጠራ። ፖሊስ ጣቢያ ሄድኩ። መርማሪ አስረዳኝ። መጀመሪያ አንድ መስለን ነበር አለኝ። በጣም ተናዶ ነው እሱ። እያንዳንዱ ነገር አስረዳኝ። ይሄ ሆኗል አለኝ። ልጁን ይዘነዋል አሉኝ። ከዛ በሚቀጥለው ጊዜ ፖሊስ ጣቢያ ማን ነው ፍርድ ቤት እዚህ ቦታ ላይ ስለሚቀርብ ቅረብ አሉ። ሄድኩ የፍርድ ቤት። ፍርድ ቤት ቀረብኩ። ቁጭ ብዬ ሰማ ነበረ እና ልጁ ተለቋል የሚባል ነገር ሰማ። ተለቀቀ፣ እዛ ቁጭ ብለን ተለቀቀ። በአምስት ሺህ ብር ዋስ ተለቀቀ ተባለ። ከዛ በኋላ በጣም ነገሩ እኔ በራሴ ማጣራት አለብኝ አልኩኝ።
ቢሮ እዚህ ፋውንዴሽኑ ቢሮ ውስጥ ያሉ ሰራተኞች አሉ። እነሱም እንግዲህ ይህን ነገር አጣሩ አልኩኝ። በአጣሩ ሰዓት ድጋሚ ተይዟል የሚባል ነገር ሰማሁኝ። በቃ ከዛ በኋላ ፍርድ ቤት ይከታተሏል ብዬ ነገሩን ትቼዋለሁ። እንግዲህ አሁን ምን ላይ እንደደረሱ ገና ያወቅኩት ነገር የለም። የቢሮ ሰዎች ይነግሩኛል ብዬ እየጠበቅኩ ነው ያለሁት። ግን እንደው ህዝቡ ምልህ ቅንነቱ ደግነቱ ላይ እንዲህ አይነት ሰዎች ሲመጡ ደግሞ ጥርጣሬ ውስጥ እንዳይገባ ድግነቱና ቅንነቱን እንዲቀጥል፣ ግን አንድ ሰው ኪስ ውስጥ ከመግባቱና ከመርዳቱ በፊት እውነተኛ ሰው ጋር እንደሚደርስ ማረጋገጥ እንዳለበት በዚህ አጋጣሚ ለመናገር እንወዳለን። እኛ እውነት ነው፣ እኔ አሁን ብዙ ጊዜ ተናግሬያለሁ፣ አንተ ጋርም ቀርቤ ቴሌቪዥን ላይ ተናግሬያለሁ። እኔ ፌስቡክ በእውነት ነው የምልህ ኖሮኝ አያውቅም፣ የለኝም። ደግሞ መሆንም ያለበት ለሰለሞን አይደለም እኮ ይህ ለሀገር ነው፣ ለህዝብ ለህፃናት የሚሆን ነው። ስለዚህ የተከፈተ ህብረት ለበጎ የከፈተው የራሱ ባንክ አካውንት አለ፣ በዛ ነው መግባት ያለበት። አሁን የሚገርምህ እንግዲህ አሁን የመጨረሻ የመጀመሪያው መኪናውን በጨረታ ያቀረብንለት ልጅ አላዛር ጀርመን ሄዶ ታክሞ መጥቶ ነበር። መጀመሪያ እነዚህ ፕላኔቱ ለመስተካከል መጀመሪያ እነዚህ ቱቦዎቹ የሽንት ቱቦዎቹ መሰራት አለበት ብሎ ጀርመን ሄዶ አክመውት መጥቶ ከዚ በኋላ ረጅም ሰዓት ልጁ ህክምና ቶ እዚ ይከታተል ነበረ። በጣም ታሞ ነበር። አሁን በመጨረሻ ሰዓት ሁለቱም ኩላሊት በቃ ፌል አደረገ። መጨረሻ መጡ ቤተሰቦች። እንግዲህ ገንዘብ በልጅ የተሰበሰበ ገንዘብ አለ ልታሳክሙት ይገባል አሉ። ሲሉ በቃ ግድ ነው፣ ምን ማድረግ አለብን? ምንም የለም። እውነት ነው። ምን በዚህ ሰዓት በጣም ላከብራቸው ላመሰግናቸው ይፈልግ አንድ ሰው አስመራ በሄድኩ ሰዓት አግኝተኝ ነበር። አብረው ሄዱ። አንድ ባለሀብት አቶ አብርሃም አበበ የሚባሉ አስመጪና ላኪ የዳዳ ሞል ባለቤት ናዝሬት የጥራጥሬ አስመጪ ናቸው። እዛ ሆኜ አንድ ወረቀት እንትን የስልክ አድራሻቸውን ሰጥተውኝ ነበር። እዚህ ከመጣሁ በኋላ ሲጨንቀኝ እሳቸው ያደወልኩ እንደዚህ እንደዚህ ሆኛል እና እኔ ጋር ሄድኩኝ አስረዳቸው። እዛው ነው 400,000 ብር ቼክ ጽፈው እዛው አቶ አብርሃም አበበ ይባላሉ። እግዚአብሔር እውነት ዘመናቸውን ይባርክ። ብዙ ኢትዮጵያውያኖች በጣም ደግ የእውነት ለወገን ደራሽ የሆኑ ኢትዮጵያውያኖች ብዙ አሉ፣ በጣም ሊመሰገኑ የሚገቡ እና እኚህ ሰው ግን አሁን ዛሬ ይሄ ልጅ ከትናንት ወደ ገባ ህንድ ገባ ሰርጀሪ ላይ ኩላሊት ሊሰጠው ማለት ነው። እውነት ወገን ነው የምናተርፈው፣ ጤነኛ ዜጋ ህጻናትን ነው ማትረፍ ያለብን። ህሊና ሴልንም ወይ እንዲህ ሲደረግ እውነት ህሊና እኮ ይፈልጋል። እንዲህ አይነት ነገር እውነት እንዴት ያማል መሰለኝ። እኔ በጣም ነው ፈርስቶ ያደረኩት። ግን ተስፋ መቁረጥ አያስፈልግም። ለዓለም ደጋግ ሰዎች አሉ። ወገን ለወገን መድረስ አለበት። አንዱ ለአንዱ መኖር ካልቻለ ችግርን አይቶ ማለፍ ከሆነ ይሄ ለህሊናም የሚጠቅም አይደለም። ማለት ሰላማዊ እንቅልፍም አያስተኛም። ገና ለገና ደግሞ ምልህ ሰብል ውስጥ አረም አለ ተብሎ ወይም ደግሞ አረም አለ ተብሎ ገና ለገና ዘር ከመዝራት ወደኋላ ማለት የለብህም እና ተስፋ ትቁረጥ አለ። ጣል ጣል ያሉ ብዙ ጥሩ ነገር የማያስቡ የማያደርጉ ሰዎች አሉ። እነሱን ግን በጊዜ ሂደት እያስተማርክ እያስተካከልክ ነው መሄድ ያለብህ። እኔም ሰምቻለሁ፣ በአንተም ስም፣ በቃል ኪዳንም ስም፣ በዝነኞቹ ኢትዮጵያውያኖች ስም በፌስቡክ አካውንት ገንዘብ የሚሰበስበው ሰው ተያዘ የሚባለውን ነገር ሰማን። ከዛ ጋር በተገናኘ ነው አንተም ፍርድ ቤት የታየኸውና ከአሁን በኋላ ግን በእርግጠኝነት እንዲህ ነገር አይደገምም ብለን ተስፋ እናደርጋለን። ሶል በርታልን፣ አይዞ። እሺ ሰይፍሻ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።